ديرسبت تايم لاين باكي سو جي لا اتتال سيطان بعلامه بلوك يا رجل بر ماركاتو بر بر سوق بر تشارج سي غبا كن جيتا يمون دلال هيوت كله تلك طور مي راسه بونجيل መበልጸገ ይፈልጓሉ ስለ ወንጌል መጉደል ይፈልጉ ሰዎች አሉ ሁለቱም በኩል አሉ ይሁዳም አለ ሊሸጠው ጴጥሮስም አለ ሊሞትለት ይሄ ታወቀ ነው አንተ ብር ፍለጋ ባንክ ቡክህን ይዘ ቸርች ከመጣ አየድሮ እምነት የሚባል ያመነልብን ይዘ ነበር ቸርች የምትመጣው አሁን ግን አካውንትህን ይዘ ይሄ ስለመበልጸግ ምናምን የሚጮሁብን እርሳቸው ኢትዮጵያ ውስጥ ሊያበለጽጉ አይችሉ ከቻሉ ከተሳካላቸው ዳህ ነው የሚያርጉ አንዳንድ አፍሪካ መሪዎች ደስ ይሉኛል ፕሬዝዳንት ሆኖ ቸርቻቸው ደግሞ ዳቆን ናቸው አይ አሁን የኔ ፐርሰናል ህይወት የምለው ነገር በቸርች ካልቸር የተቃኘ ነው። አሁን አንዳንድ ጊዜ እኔ ወደ ትዳር ዓለም የመጣሁበት መንገድን አሁን እዚህ ጋር ላውራው ብል ለሚሰማው አሁን ላይ ለአፕሊኬሽን የማይመች ነው። ብዙ ነገሮቼ የኔን የቀሙ ናቸው። እንደሊ ተጫውቼ አላቅም ለምሳሌ እኔ ምክንያቱም ጻን ሆኜ ነው ቸርች የገባሁትኝ ትልቅ ትንቢት ሲነገረኝ ትልቆች የሚሰሙት የትልቅ ሰው እየሰማው ነው ያደኩት የመጀመሪያ ኪቦርድ መጫወት የጀመርኩት እኔ ነኝ ስለዚህ ጸሎት ጓዱም ሲፈልግ እኔ ነኝ አዳር ጸሎት ላይ በሁሉም አዳር ጸሎት ላይ ነው ያለው ለምን መዝሙር ካለ ያስፈልጋል አዳር ጸሎት ላይ እየተጫወትኩኝ እኔ ተኛለሁ እነሱ መዝሙር ሲፈልጉ ቀስቀሰውኝ ቀጥ እንዴ እኔ ኖርኩትን አላቀውም የኔ የምለው ነገር አልሰጠኝም በራሴ እንዴ ምን አመላቸው ነገሮች ሁሉ ብርታቴም ድካም የምላቸው እዛው አገልግሎት ላይ ያለው ነገሮች ናቸውና አንዳንዴ ግራ ይገባኛል ሰዎች አሁን የራሳቸው እንዲሆን ይናየር ሲያወሩ ተለንቄ ነው መስማው ያን እድል አልሰጠኝም አሁን እንደ ልጅ ቆርኬ መጫወት በብቆሽ ነው አላቀው ቀጥሎ አንድ ጊዜ የሚገርምህ የሽቦ መኪና ሰርቼ ቸርች ውስጥ ግቢ ውስጥ ናዝ ያልኩህ ያሳደገኝ ያልኩህ አባቴ ቄስ ዳንኤል አየኝና ልጆሬን ይዞ አንተ አገልጋይ አይደለ እኔ ራሴ ገና ቆሽቦ መኪና ላይ ነኝ እና የለታናሽ ስጠውና ብሎ ይዞኝ ወደ ቸርች የሚገባውና ይሄ እንዲህ አይነት ታሪክ ነው የማቀው ያ ተቸግሬ አቃለው ረቦኛ አቃለው ቻሌንጆች አሉ ሁሉንም አቃለው ሁሉንም አቃለው ይሄ ምንድነው አንዳንድ ጊዜ አሁን ላይ ራሱ እንዴት ነው የምትኖረው ምናምን ለብጠይቀኝ ግራ ነው የሚገባኝ አሁን ላይ እንዴት ነው የምኖረው አይ ዶንት ኖ ማለት ጉለቴን አላቅም ትርፌን አላቅም እንደውም አሁን ላይ አሁን ከጀመርኩት ምሽን የተነሳ ደሞዝም የለኝም ምንም ጀስት ቢየን ሜዳው ትልቅ ወጪ አለ አራት ልጆች አሉኝ ተከራይተን የምትኖረው ግን አላቀውም በቃ ልክ የሚያስጨንቅ ነገር ሊመጣ ሲል አይ ዶንት ኖ ጌታ ይመጣል ያንን ተደጋጋለው አስቤ ግን አላቀም እኔ ዝም ብዬ አገልግሎት ላይ ብቻ ነው ማስበው በጣም ትልቅ ሰዎች አገኛለሁ ግን ወደፍ ጉለቴ ስብያቸው አላቀም ቢሆን እንደዛ ይሳብኩት ካለ ጁማውታት ይችላል በፍጹም አላደርገውም ማለት እንዲህ ብሎኛል ያስፈልገኛል ምናምን ብል ከግል ያንግል ማለት ነው የሚረዱ ሰዎች ኖሮች ይችላሉ እንደው ለብድር ይመጣሉ እንጂ ሌሎች ይገርማል እንዲህ አይነት ነገሮች አሉ። ራሱ ነው ማኔጅ የሚያደርግ እኔ ያየሁት ነገር ይሄ ነው። ራሱ ይጠብቃል የሚያስፈልግን ይሰጣል። በኮሮና ጊዜ ሆነው ለንገር እንግዲህ ሜቢ ፐርሰናል ማረሳው ነገር ማለት ነውና እኔ እንግዲህ የለኝም ባላንስ የለኝም ያለኝ ይወጣል እንደዛ ነው ጀስት ፕሮግራም ሲያልቅም አካውንት ያላሳየ ይችላልውና እንደዛ ነው የመጣው ትረጅም ሁሌ እንዲህ ስለአመጣኝ ነገር ባዶ ሲመስል በባዶነት እንዳልጨነቅ አድርጎኛል በቃ እርግጠኛ እንደሆነ ያደረገኝ ለክሰው ተማምኖ ወር ላይ ደሞዝ እንደሚጠብቅ እንደዛ አለባብዶኛል የአመታት ልምድ ስለሆነ አልጨነቅምና የሚገርመህ ድንገት ሎክዳውን ሆነ ኢትዮጵያ ውስጥ ኮሮና ሲመጣ ሎክዳውን ሲሆን ደነገጥኩ 3000 ብር ነው በአካውንት ያለው እንግዲህ ባለቤቴ የምታውቀው ነው መናገርና የቅርብ ወዳጆች አቃሉና ያኔ ልጄ 3 አመት ሊሞላው የሶስተኛው ልጄ 3 አመት ሊሞላው አንድ ወር ሁለት ወር ምናምን የሚቀረውና ለአንድ ወር ብቻ ተደርጎ ይቆማል ብዬ ነበር ያሰብኩት ባዮ ነገር እንትኑና ጫነቀኝ ጌታ ሆይ እንድንም ሆኖ ግራ ነው የገባኝና አንድ ቀን ሁሉም ተኝተው ወደ ሳሎን እኮና ተንበርክኬ ምናልኩ ጌታ ሆይ ብዙ
አቅም ያላቸው ሰዎች በአገልግሎቴ እጄ ጋር መጥተዋል። የተገባቸውን ለነሱ ያዘጋጀው መልእክት ሰጥቼ ነው ሸኘውለ። እባክህ ሰው እጅ ላይ አትጣለኝ። ይሄ በቃ የሆነ በቃ እንዴት ነው መቋቋም አልቻልኩም። ምክንያቱም ደነገጥኩ። ማንንም ለማንም ማይደርስበት ታይም ላይ ነው ያለው። ብዙ ገጠር ብዙ ከተማ አገልግያለሁ። እንዶ ያልጅ እንዶ ዘርፎ አይበላ ያቀበት ልጆች ይዞ እንዴት ሆነ ይሆን ብሎ ተሳስቶ የደወለ አንድ ሰው የለም በዛ ጊዜ ላይ። እና ሰው ያቀናል እንጂ እኛ ሰው እንደሌለ ያወቅኩበት ጊዜ ያን ጊዜ ነበር። እና እኔ በንጹህ አገልግያለሁ እባክን ሰው እጅ ላይ አትጣለኝ ዱ ሳምቲንግ ነው ያልኩት። እና ያው ሰፊ ነው ታሪኩ አንድ ህልማየው። ከዛ ዝም ብለህ ቤት ስትቀመጥ ትጎረጎር ያለ ላፕቶፕ ትጎረጎር። አሁን ዩቲዩብ ላይ የምታዩት አንድ እንትን ኮላር ለብሽ ቫይራል የሆነ ስብከት ነበር፣ ሻጩን ገዥም ስተዋል እና እንደዚህ የተቋረጡ ትምህርቶች ነበሩና አንዱን ዲላ ከተማ ላይ ነው ከአመት በፊት ያገለገልኩት እና ሰሰተውኝ እዛ ላይ ጭኞት ትቸዋለሁ። አውጣውትና ለቀቁት እየተቆረጠ ነው እንትኑ። ይሄ ሲቀርጹት 15 ደቂቃ እየቆራረጠ ነው ያስቀመጠው እንትኑና ኤዲት ማድረግ ስለማልችል ያቺውን ለቀቁት ብዬ ዛት ዜማቲው መሰለኝ ከኔ ፌስቡክ ላይ ወስዶ እሱ ደግሞ በቲቪ ላይ ደጋቀው። በማግስቱ ጋርንጂ ይደውሉ አንተ ምንድነው ምናምን ምንድነው አላየኸው ምንድነው ስገባል ሼሩ ብቻ ከ300 ምናምን በላይ ቪው ማአት ኮመንቱ ምንድነው ገብቼ ስመለከት ቀጣው ክፍል የት ነው ማን ነው እንዲህ ያስተማሪ ምናምን ይላል። አየ ሰው ሁሉ ቤቱ ስለተቀመጠ ደርሷል ነገሩ በመላው ዓለም ላይ። ከዛ በኋላ ከስር ቀጣው ክፍል እና አድራሻ ምናምን ለቀቀው። ከዛ ስልክ መደወል ጀመረ። የሚገርም በቀን 5-6 ጊዜ ላይቭ እየገባው ማስተማር ጀመርኩ። በስም ማላቃቸው አገሮች ሁሉ በቃ ማስተማር ጀመርኩኝ። ከዛ አስተምራለሁ በዛ ጊዜ ላይ ማለት በደንብ ነው ያስተማርኩት። ያው እንግዲህ የምትለቁት ነገር ስለሆነ ተከታታይም እያስተማርኩ አንድም ቀን ስለ ችግር ያላወራ ብዬ ነው ማስተምረው ነኝ። ከዛ ይደወላል በስልኬ በቃ አላርፋለ ስልክ። የሚገርም ነገር ያንን የኮሮና ጊዜ እግዚአብሔር በማላቃቸው በአለም ዙሪያ ያሉ ሰዎች በቃ ከዚህ ይገባል ከዛ ይገባል ጭራሽ እንደውም ሌሎች እንደዚህ ዝርቅ አገልግለው የተቸገሩ አገልጋዮችን ሁሉ ወደ መርዳት ሁሉ እስከነደርስ ድረስ ያንን ጊዜ እግዚአብሔር በዛ መንገድ አሳለፈኝና ማረሳው ምናልኩ ቀን ጠብቀ ለልጆች የዳቦ ገዛ አይደለም ያለቀስኩና ይሄንን ሳይ ምናልኩ ጨምሬ እንደፈራህ ጨምሬም እንዳገለግል አድርገኛል የሚል ቃል ተናገርኩ። ለኔ ማገልገል በቃ እንዴት ነው ባላገለግል ምን ሆናለሁ በየሳስብ ደነግጣለሁ። እኔ እየፈራሁት ነው ማገልገለው። አንደኛ በጣም ስትጠጋው ልኩን ታቀዋለህ አትዳፈረውም። አምላክ እኮ ነው አይደል? አንዳንድ ሰዎች በቃ እንደፈለጉ ሲያወሩ ራሳቸውን በሱ ልክ ሲለኩ ሳይ ከጭቃ እንደተፈጠፈ እንረሳለን። እፍ ብሎ ህይወት እንዳስጀመረን አርጎ እንደሚወስደን እሱን እንረሳለን። የሰፈር ሰው ይመስለናል ጌታና ብዙ ጊዜ እሱን በሳቱት ወይም እሱን በሚነቁት ሰዎች እጅ ላይ ማይኮ ወድቀዋል ያስባለውና ይሄንን ሳስብ ደነግጣለሁ። እና እነዚህ ነገሮች ሞር እንደፈራው ሞር እንዳከብረው አድርጎኛል። አሁን ብዙ ጊዜ ገጠር ምን ታረጋለህ ባንተ ደረጃ ያለ አገልጋይም ነው መታረገው አንዳንዴ ወን ጀበና ቡና ሰጣ ሲያው አንተ እኮ ቦታ አይደለም ናም ሲሉ የትነው ቦታ ይሄዳል ግራ ይገባኛል። ይሄ ምድባለው ወይ እኔ ባላማን ምሄደው ገጠር ምሄደው ምክንያቱም አይቼ ነው የኮንፈረንስ ወቀር ላይ ዘጉባቸዋል ስልክ ገብቷል። ለዛ ገጠር ላሉት አብያተ ክርስቲያናት ያ ኮንፈረንስ ማለት የስድስት ወር ጸሎታቸው ነው የአመት እቅዳቸው ነው። ሰይጣንን ወንጋው ብለው አስረው ምናምን አርገው የረሱት አገልጋይ ከሰይጣን በባሰ ያበላሽባቸዋል። ብዙ ኮንፈረንሶች ሰይጣን ካበላሽው ይልቅ አገልጋይ ስልክ ያጠፋ ያበላሽው ይሆን። ይህን ስመለከት ጌታ ሆይ 50 አመት ስኪሙ ላይ ድረስ እኔ የትን ቦታ ሳልመርጥ አገለግልሃለሁ። እና ብዙ ወዳጆች ያቃሉ። ለምሳሌ ከአውሮፓ ሐሙስ መጥቼ አንዳንዴ ሰላም ገባ ሲሉ አዎ ገብቻለሁ ሶዶ ነኝ ስል አንተ ሰውዬ እንደዚህ ትልበት ጊዜ አለና ለኔ ሁለቱም ያው ነው። እዚህም ዛም ያው ነው። ገጠርም ላከኝ ከኢትዮጵያ ውጪም ላከኝ መልእክቴ ያው ነው። ትምህርት ያው ባይብሉን ነው ማድረስ የምፈልገው። ከዛ በኋላ ጌታ የተናገረኝን እሰጣለሁ። ከባይብል ያልገባኝን አላስተምርህም፣ አይኔን ጨፍኝም ያልሰማሁትን አልነግርህም። ምን ወጣኝ ለምን ዴስቲኒህን አበላሸዋለሁ?
أنت وانا يسرابي تجيت هاسله تكفتنا من السماعي بمتودو جيت هاسمنا يمتاوت بمتترترو جيت هاسمنا من ناقر ونا بتلاقي يسرابي تجيت هاك زابير بلو من ناقر وسويش بتام تنقك يسفل لك أشوال هزو جلس له هنا اللي بيسمع أشوال بمتترترو تجيت هاسم سلمة توبتنا ونا سلسمو يبقى لك أشوال نا نزي نزي هلو انجدي يا برسنال كهونو قلها ينتوس كتمة دبو عندي أنا تناجروش أعلوس أهون مدرس يالله وده في تمي مقتلنا أهون ما سبب له أهون بولي لا يجمعنا و جنريشن باور يمارك سر الله إمپاورينغ سرتشنا سر أوس يالك دمو إمپاور دي هون جنريشن نعلن بلن نحسبنا أهون جسماتشن إمپاور جنريشن فور كريست بلن نحسبنا زت أنا بيرسنت تكرت هاتشين يعجبوتوس تنو ميهونا 10% የማስ ከባቱ ላይ ነው ግን የታገብቶ ገብቶ የተረሱ ሰዎች አሉ አማኝ ነው እምነቱን የሳተ ነው ባይብል ይዟል ገልጦ አይረዳውና ወደ ያዘውነት የማስጠጋ ስራሱ አስባለሁ ብዙም ያስፈልጉ ነገሮች አሉ ዛም ላይ የሚገርም ነገርና እንግዲህ አሁንና ስትመጣ እንደም ካሜራ ምናምን ታያለ በፊት ትልቅ ነገር ያስተማርኩ መቅረጫ የለንምና አንዴ እንደም እንደው በኪ ዘማሪ በኪ እየዘመረ ተነቅላው ደቀች እንትና ከላይ ማይኳል እንዲገጥ ሆነ ይዘመራት ያን ቀን ተሰማኝ ጌታው ይሄ ቋይ መጥነኝም አልኩ በቃ ስንት የሚቀልድ ሰው ጋኮ ምናልባት በስቶሩ 7 8 ካሜራዎች አሉ ሰይጣን በአላማ ብሎክ ያረጋናል ወሬ ገርማል ወደ ሚዲያ መጥን ፈልጋለን ብሎክ ያረጋናል ቴሌቪዥን ላይ መጥን ፈልጋለን ብሎክ ያረጋናል እኔ አቀዋለሁ ዲዘርነ ሰበ ማረግ ማለት ነው እኛም እናስተምረው ተመርት ወጣ ተደመጠ ማለት የሚለወጣል ገብቷል እና ያ እንዳይሆን day to day struggle እስካሁን ድረስ ግን በማናስበው ጊዜ ላይ ጀስት አንዳንድ ቃዎች ሲሰካኩ ተመለከታለ አሁን እንግዲህ ለዝም ላይ ያስፈልጋችሁ ይችላል እናስባለን አሁን በቅርቡ የሆነ ቦታ ላይ አዳራሽ የራሳችን አሁን ተጋፍተን ነው በሳምንቱ ለቀን ነው መንገባው ውስጣችን ባለልክ መስራት አልቻለም የራሳችን አዳራሽ ፈልጋለሁ እና አሁን ያመንኩ ነው በቃ ጀስት አንድ ፕሪንሲፕል አለኝ የቤቴ ሰራተኛ ዘይት አለቀ ብላ አታለቅስ ጫው ተወደደ ብላ ጉዳው አይደለም እኔም በጌታ ኪችን ያለው አገልጋይ ነኝ ስራው የሚያስፈልገው ነገር የኔ ቢዝነስ አይደለም የማን ነው የሱ ነው እንደማታ እንዳሳው ጽፈይ ነበር በቃ አሁን ውስጤ ነገር አለ አሁን ትክክለኛው ቀንጆችና ቀልቦች የሚያስፈልገው ጊዜ ነው ብዬ ፌስቡክ ላይ ጽፈ ያለ ምንድነው ሚሊዮኖች ያነቡታል አንድ 10 ቀኖች ከተረዱ እኔን የሚያቆ ከተረዱ በምን እንርዳ በምን ከጎን እንቆም ቢሎ የማያቆት ሰው ላይ አይደለም ኢንቨስት የሚያረጉት የሚዘርፋቸው ሰው ላይ አይደለም ኢንቨስት የሚያረጉትና ለምን ለቅዱስ አራ ላወራው ጀስት ምሳሌ ከተማ ውስጥ ቦታ ያለው ቦታ አለኝ ቢል እንትን ያለው እንትን አለኝ ቢል እኔ ደግሞ ጸጋ አለኝ አየ ሽንኩርት ከወጥ ውስጥ ማነቷን ይዛ ነው የምትመጣው እንጂ ዘይት ለመሆን አትመጣም አየ ስጋው ያለውን ዘው ሲያዋጣ ግን سنጋጠብ ወጥ የሚባል ነገር ጋር እንደርሳለንና ያንን አስባለሁ እንግዲህ ጌታ ይረዳናል እንግዲህ አው ቴዎሎጂካል ኢንተርፕሪቴሽን ውስጥ ከገባን ያው ምንጭ ነው ህይወት ነው መለኮት ነው ከሚለው ተጀምራለ ለኔ ማን ነው ካልኩኝ ኮርከርስ ነው ያንዳንዱ ነገር ለምሳሌ አሁን ሳስተምር ሰው ብዙ ማነብ ቤቴ በቃ መጻፍ ብቻ ማለት መስላቸዋል አይደለም መንፈስ ቅዱስ ብቻ ነው እንደኔ ሰነፍም ያለ አይመስልኝም እና አንዳንዴ እንደነቃለሁ እንዴ ምን ይሄን ያልከረዳይ ለምን አለዘጋጅም ብዬ አንዳንዴ አጠናቅሬ ሰውጣ አስተንተባትብ ያቃለሁ እና አሁን ለማረገው ሜዲቴት ለማረገው አነ ካነበብኩም ሜዲቴት አደርጋለሁ ረጅም ድራይቭ ሳረግ ሜዲቴት አደርጋለሁ ሁሌ አክቲቭ ነኝ ይሄ ምንድነው ስርዓት አድርጌ በቃቺ የንባቤ ሰዓት ናት እቺ ምናምን የሰዓት ናት እያልኩ አይደለም ሄደው በሁሉም ሰዓት ላይ አክቲቭ ነው ሆኖ ካንተ ጋር እየተጫወትኩኝ አንድ አይዲያ ከመጣ ያ አይዲያ እንዴት እንደሚሰፋ ነው ማስበው የሆነ ነገር ስትጀምር ሴንስ አደርጋለሁ በልጦ ይገባኛል ይዛለውና ይሄን ሁሉ ሳስብ አንተ ጋር ምንድነው ያለው ካልከኝ ጸጋ ነው በቃ ሆሊ ስፒሪት ብቻ ነው ለሰከንድ ይሄ ነገር ቢቋረጥ አገልግሎትን ከዜሮ መጀመር ይመስለኛል ከዜሮ እንደገና መጀመር ነው የሚመስለኝ ስለዚህ ሲጀመርም ከልጅነት ጀምሮ እስካሁን ድረስ ያው እንግዲህ ከዛ ተገልጦ ዳይሬክሽን ሰጠን ካልኩ ቀን ጀምሮ አሁን ኦልሞስት ወደ 17 18 እንዳይት አመት እየሆነ ነው ያለው አንድን ቀን አጥቻው አላቀ ምናልባት መሻ አገልግሎት ታቆማለህ ካልከኝ እሳጣው ምንም ጥረት አልጠብቅም ለክ መገኘቱን ያጣው ጊዜ ህዝብ መበጥበጥ አልፈልግም
በልማድ መከተል አልፈልግም በቃ መቆም እንዳለብኝ ነው ማስበውና ለኔ መንፈስ ቅዱስ አብሮ ሰራተኛዬ ነው በቃ ሙላቴ ነው just በሚታዩ ዓለም ላይ እኔ ታይቼ ለተቆማለሁ እሱ ይናገርብኛል ብዬ ነው ማስበውና ለኔ እንደዛ ነው በቃ ሁሉ አገልግሎቴ ጋር እኔ ጋር ጥሩ ነገር ካየ እሱ ነው ያው ኢየሱስ ማን ነው የሚለው ጥያቄ ያንዳንዱ ሰው መኖር ከጀመረበት ቀን ጀምሮ ያን ድል አጥቶ በሞት ከመቀማቱ በፊት ሊረዳው ሊያቀው ሊሰጠው ማይገባው ትልቅ ያብስተውታ ነው ክርስቶስ ኢየሱስ ሰማይ እንዲገለጥለት የሚፈልገው ሰይጣን በተቻለ መጠን ደግሞ እንዲደበቅ እንዲዋሽ እንዲሳት የሚተጋለት የሰይጣንም መሰይጣን ታርጌቱ ክርስቶስ ነው የእግዚአብሔርም ደግሞ ፍቅሩን አዳኝነቱን ማንነቱን ለሰው ልጆች ዓለም ያስረዳበት ሳይት ክርስቶስ ኢየሱስ ነው ህይወት ሁሉ ትልቅ ጦር ሜዳ እሱ ነው ልክ በገነት ውስጥ ያቺ ዛፍ ታርጌት እንደነበረችው ማለት ነው ህይወትን የማስቀጠል ድል የነበራት ዛፍ ታርጌት ነበረች በአዳም ውስጥ ያለውን ዘላለም ለማስቀጠል ወይስ ዘላለሙን ለመቀማት ያቺ ዛፍ መሰረታዊ ስለነበረች ሰይጣን ትኩረት ነበረው እዛ ዛፍ ላይ ዘሰም ዛፍ ነው ለኔ ኢየሱስ የህይወት ዛፍ ነኝ ብሎ ስለመጣ አሁንም ታርጌቴ ነው ማለት ነው ህይወትን ሳስፍ ፎከስ ማድረገው ዛፍ እሱ ነው ከህይወት ሊያጎለኝ የሚፈልገው ሰይጣንም ደግሞ መጥቶ ቢችል የሚያሽው ሴንተር ዛፍ ነውና ያ ነው ሌላው ላንተ ብለን ደግሞ ጥያቄውን ፐርሰናል ስናረጋው ክርስቶስ በተሰጠበት ሚሽን ውስጥ እኔ ያገኘሁት ድርሻ ምንድነው የሚለውን ነገር አብረ ያስባለው አንደኛ አይተ እንደሆነ ክርስቶስ ኢየሱስ ሶሪ የመጣበትን ዋና አላማ ሲናገር አብ የሰጠበትንም አላማ ስትመለከት በሱም ያመነ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪድረስ እንዲወደዋል ብሎ እግዚአብሔር አምላክ እወድሃለሁ ለኔ ያስረዳበት መንገዱ ልጁ ነው በያስባለው እግዚአብሔርን ተወደኛለ በያልጠየቀው ምክንያቱም እንዳልጠየቀው ያደረገበት ይሄን ጥያቄ ከኔ ቀማበት ማስረጃው ልጁ ኢየሱስ ነው ስረዳው ምን ያህል እንደምትወደኝ ምን ያህል በሰጠኝ ስረዳዋለሁ አፈባይ ነግረኝም ስጦታ ያወራኛል ስለዚህ በእግዚአብሔር ዘንድ መወደዴን ሳስብ የመልሴ ኢየሱስ ነው ምን ያህል ይወደኛል በየሳስብ መልሴ ኢየሱስ ነው ምክንያቱም የማይሰጥ የተቀበልኩበት ጉዳይ ነው ቀጥሎ ብዙ ቦታ መውደድ አለ አይደለ እሱ ጋር ያየሁት መውደድ ግን በጣም ይለያል ኤፌሶን 2 ላይ እንደነው በኃጢአታችን ሙታን በነበረን ጊዜ ከልጁ ጋር ህይወትን ሰጠን የሚል ነገር ሳነብ ሁሌ ደነግጣለሁ ዛ ክፍል ጋር ስመጣ ማንንም ልቡስ መውደድ አለ በዚህ የመውደድ አቢሊቲ ያው ቀጭን ረጅም አጭር ረጅም ጨዋ ምናምን ዝምተኛ ተናጋሪ መርጣ ተወድበታል እኔ ጋር ግን ሲመጣ ግን ሙታን ሳለው ነው ወድን ሬሳን ያፈከረው ኦልሞስት ምንም ይወደድ ባልነበረኝ ጊዜ መጥቶ ፍቅር ያወራኝ ለሞተ ማንነቴ ህይወት ይዞ የተጠጋኝ ኢየሱስ ነው ስለዚህ ለኔ ኢየሱስ እንግዲህ እንዳልሞት የሆንኩበት ሳይሆን ከሞት በህይወት የተገኘሁበት ምክንያቴ ነው ማለት እሱ እኔ እሱን እንደሆነ የተደረኩበት ትልቅ ያብስጦታ ነው እንግዲህ ስለ ኢየሱስ የጠየከኝ ብዙ ማውራት ይገባኛል እና ሌላው ይሄ ከራሱ እንካ ብሎ የሰጠኝ ማንነቱ ነው ለዚህ ነው ክርስቶስ ለኔ ማን ነው ስል እሱን እኔ ጋር አየዋለሁ እኔ ውስጥ ያቆመበት በእኔ እሱ ምን ወደ ጀመረበት ስራ የተከናወነበት ብቻኛ ሚስጥር ክርስቶስ ነው ይሄ ጳውሎስ እንደሚናገር እንደነው እኔ ለዓለም ዓለም ለኔ ከተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ ይላል ከክርስቶስ ጋር ህይወት የተቀበለበትን ለዓለም እንዳይሆን ሆኖ ይሸፈተበትን ሚስጥር አድርጎ ክርስቶስን ይሰለዋልና ዓለምና ዓለማዊነት በህይወቴ ዋጋ እንዳይኖራቸው ውሃ እንዳያነሱ የተደረጉበት ለብዙዎች የከበረ የሚባለው ዓለማዊነት የወረደ እንዲሆን የተረዳውበት ሚስጥር ኢየሱስ ነው እኔ ለዓለም ገለዋል ዓለምን ለኔ ገለዋል በእኔ ዓለም ትርጉም እንዳይኖራት በሱ ዓለም እኔ ትርጉም እንዳይኖረኝ አድርጎ በቋሚነት ያፋታን ሚስጥር ኢየሱስ ነው ስለዚህ ያ ነው ሌላው አዳኝ ነው ቢግ ብራዘር ነው ዘላለም ነው አሁኔ ነው ይሄን ሁሉ ተጠቅሎ ነው ኢየሱስ ክርስቶስና
ፓኬጅ ነው ለኔ የሆነ ባራት ፊደል የምትገልጸው አይደለም ፓኬጅ ነው ማለት እኔን አቆሞ በእኔ መኖር ይጀምረ ነው ለምሳሌ አንዱ ስለ ሁሉ ሞቷል አይደለም ይለው አንዱ ስለ ሁሉ ሞቷል ሲል ጀስት ሁሉ የሞቱበት ቦታ አንዱ ነው አንዱ የሞተው ስለ ሁሉ ነው ስለዚህ ስለ ሁሉ ሱ ሞቷል ስለሱ ሁሉ እንዲኖሩ እግዚአብሔር አምላክ ይሄን ቀመር ቀመሯል በክርስቶስ በኩል እኔ ሲሄድ ካየኸኝ እኔ አይደለሁም ዳለ ጳውሎስ አሁን ምን ኖረው የክርስቶስን ነው ያንተ ስትለው እሱ ሞቶታል ነው የሚልና የኔ አብ የተቆጣበት ህይወት በክርስቶስ በኩል ተገልሏል አብ ይረካበት በሱ ደስ የሚለኝ የተባለው የልጅ ህይወት ደግሞ በመስቀል በኩል የኔ ሆኗል ስለዚህ እኔ እየስማን ነው ከተባልኩኝ በአፊት እንደ ደስታ የተተረጎምኩበት አብ አባትነቱን ለኔ ያስጠጋበት ምክንያቴ ኢየሱስ ነው ምክንያቱም የልጁ ህይወት ህይወትህ ከሆነ የልጁ አባት አባትህ ነው የሚሆነው ስለዚህ እግዚአብሔርና አባዬ ብዬ የመጣራት ድፍረት እሱ ምንን ልጄ ማለት መብት ሁለታችንም ሌጋል ይሆን ነው በክርስቶስ በኩል ነው እግዚአብሔር አውራሽ ነው አይደል እኔ ደግሞ ወራሽ ነኝ ማለት ዝም ብዬ ከመሬት ተነስቼ እናንተ ቤት ወራሽ መሆን አልችልም ግን የባብ ዘንድ ውስጥ ወራሽ ሆኛለሁ እንዴ ከተባለ ወራሽ የልጅ መልክ ስለሆነ እኔን ወራሽ ለማድረግ የልጁን ህይወት ሰጥቶኛል ስለዚህ ኢየሱስ ማን ነው ከተባለ በእግዚአብሔር ፊት እንደ ልጅ እንድታወቅ በት የተሰጠኝ ስጦታዬ ነው ስለዚህ ልጅ መውረስ ስላለበት የልጅ ህይወት ህይወቴ ስለሆነ ከአብ የወራሽነት ስልጣን አግኝቻለሁ ሳልቬሽን ኢዝ አውስ ነው ያለቀው ይሄ ነው ከዚህ ተነሳ በህይወቴ በጣም እንዳልቀማው እንዳላጣው መተነቀቅለት ስጦታ ቢኖር ክርስቶስ ነው ሰይጣንም በጣም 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 ከተሳካለት ሰርቆ ከተሳካለት ከህይወቴ ካጎደለ የሚሳካለት እሱ ነው ስለዚህ እኔ ብቻ ሳልሆን የሚሰሙኝ ሁሉ ኢየሱሳቸውን በጥንቃቄ ሊረዱት ይገባል ብዙ ፕላን ቢዎች አሉ መድረካችን ላይ ዓለማችን ላይ ሚዲያዎቻችን ላይ ጆሮ ከሰጠን እያንዳንዱ ነገር ታርጌቱ ኢየሱስ ላይ ነው በተለይ ህይወቴ ተቀበልክበት ፖይንቷ ላይ ሰይጣን አሁንም ይዋሻል ክርስቶስ ከድንግል ተወለደ ብትል ማንም አይጋጭም ክርስቶስ ከጭቃ ምን ያደረገ ክርስቶስ እንድነው ውራ በራ ክርስቶስ አንካሳ ዘለለ ሙታን አስነሳ ብለ ማንንም አታናግድም ክርስቶስ ግን በመስቀል በኩል ህይወቱን ሰጠ ስትል ሰይጣን ይበሳጫል ለምን ሰክሬቱስ ጋር ነው ያለው ስለዚህ ክርስቶስን ከነ መስቀል ስጦታው ጭምር ካሰብ ነው ትርፋችን ነው ህይወታችን ነው ዘላለማችን ነው መልካችን ነው ኦቶሪቲያችን ነው ይሄንን ሁላ ሁላ ነው ክርስቶስ ለኔ አንድ ሁለት ነገር በኩል ማየት ያለብን ይመስለኛል አንደኛ አለች ብንል ነው አትራፊ ምን ሆነው የለችም ስንል ስራፈት እናደርጋለን ሰማይን ግን አለች ብለን ደሞ ስንናገር የታለች የሚል ደሞ ጥያቄ ሲመጣ የት ነው ፈልግናት የሚለውም ጥያቄ ያጭርብኛል ምክንያቱም አሁን ምትላቸው አመጸኞቹና አስመሳዮቹ ገብቷል ቴክኖሎጂው ላይ ስለታዘሉ አንድ ግቢ ተቀምጠው ሁሉ መኝታ ቤት አሉ የትም ቦታ ሄድ በኢትዮጵያ ነባራዊ መሬት ላይ የሆነ ግቢ አዲስ አበባ የሆነ ክፍለ ከተማ የሆኑ ሰዎች ግቢ ውስጥ ነው ተከራይተው ሸራይ ይወጠረው ግን በዩቲዩብ ላይ ታዝሎ በምናምን ላይ ታዝሎ ግን በመላው ዓለም አበሻ መኝታ ቤት ውስጥ አለ ስለዚህ አሁን እኛ የቀረብነው ለማን ለእውነተኛው ቤተክርስቲያን የቀረብነው ወይስ ደግሞ ለነዚህ ሚዲያ ላይ ታዝሎ ሲምፕል እጃችን ላይ ባለ ኢንስትሩመንት ቅርብ ለሆኑ ሰዎች ነው የተጋለጥነው አንደኛ መነሻችን እሱ ነው በያስባለሁና እንጂ አሁንም ዋጋ የሚከፍሉ በአንድ ጫማ 10 አመት 4 አመት ይረገጡ ወንጌልን የሚያገለግሉ እኛ ሁለት ቀን ለማደር የምንጻየፈ ቦታ ላይ ተቀምጠው ወንጌልን ለማንቀሳቀስ የጨከኑ ጀግኖች አሉ በኢትዮጵያ ውስጥ ብዙ ገጠር ስለምዞር ማቀው ነው መናገርህ ዋጋ የሚከፍሉ ሰዎች አሉ ጀስት አሁን አንዳንድ ጊዜ በሚሊየን አባል ይዘው በሺ የሚቆጠር አጥቢያ ይዘው እኮ አንድ ቴሌቪዥን ይላላቸው እኮ ትልቅ ቸርቾች አሉ አንድ ግለሰብ አንድ ግን አለው ብቻ ሆነ አለው ስለዚህ ለምን ሚዲያው ተለቀቀለት ለምን እንደዛ ታፈነ ስንል ዘስፕሪት ቢሃይንድ የሚባል ነገር አለ ብዙ ትኩረት ያልሰጠ ነው ውበቷ እንዳይወጣ አለች ግን ባለት ንቃቃት እንድትደበቅ ያደረጋት አይ ፊትሽን አሳይኝ ድምጽሽን አሳይኝ ብሎ የጠየቃት ለዛ ነው ድምጽሽ ማለት መልእክትሽ ነው ወንጌልሽ ነው ትምህርትሽ ነው አይ አላት ንጹህ ትምህርት አላት ግን አይደመጥም ለምን እኔ አሁን ሲምፕሊ ነገር ልንገራው ላይፍ ገብቼ ዛሬ ማታ ኤፌሶን ብትንትን አድርጌ ሳስተምር 20 ሰው ነው የሚከታተለኝ የሆነ ግን የሚቀብጥ ሰው የግን እዛ ጋር ሲያወራ 700 800 ሰው ማን ኦፍ ጋድ እያለ ይሰማዋል አይ ይሄን ስትመለከት ስለሌለው አይደለም ያለው
زسبريت بيهايند مي بال نجار على لزرك لمسالي إلياس زملائه تملكت إسحاق سيدي ميورد النبي ينو جن كي تجيب الله عندي تنبلت بيتني على الله كتماني مولت جن يبان النبي أتوش ناجون عندنا نجزي تلال فانت ستنا له بياس بارلو لمرجع أشين إخبار دليس يبجت هي مسلين يعني لنا عايزوا أشوا لتش المالات فلقى الله بمجمرة لتش أهون بسرك من نجاروال ولا سرك من روال واقع يكفلو من روال وانجيل واقع ميكفلو لا تعلو واقع يسكفلو تمارلو بوانجيل ما بلس جيف اللوالو سلا وانجيل ما قدر يفلو سوى تعلو هلا تنب كل علو بول تنب كل علو جيسوس قال له هلا تمارلو يودا مال اللي شتوا بيتروس مال اللي موت الله تهيت هو كنا كمان عند السنة سلا زي ميديا وتشاتشين النزيد ما فلق مجمرة على بتي مسلين يال وردو مسرات مشال على بتي مسلين يال جان يمكن لعديس نفس تقرأ تيل اللو اللي يتفعل لما فلق اللي بيل اللو جست قبائه هلو بعلاماتك أمره متوج بتاعين تكتم على يعني على إنه كفوستر أتشننا كم يا كم ينقول نقرت ملكت قبته على يا دافو ميامت أهون نكالات نميت تكمل يوتيوب لا يتملكت لما سأل أنت أنتون من عندي هرجو ولا ميزة في اللي عندنا دي ون علماء سينما أنقان بزارس هاي قلت أيوة تام لمن دنا بلا ستة يك عدنا بروم بيهون عندك هفتونا مي فلقاو ونتين ما بلا سلازي عندك فوت أكور دمنا يبي تكستيان كون جنان داي تاي قاردو هتال بياس بالله ونا أبارا مترك ياس فلقان هل عندنا وصنو ونتين ياو درو روك أرغن من ناسبات شو چگروش عندن دي بيت قبتوال بياس بالله إهن من الباطن رو لمن ناقر جيزي هون بالاكم أني بتعمل ترى ترى الله من جات شو ديمان كي والله كتقلك بعلامة مسلون مرة كي تقبلون ندالوني هون الله كلام بيان الله بس مسلات صور سات شو ديماني هون الناس قوتوا ولا أجري بتبتال الناس تنش كتنا أجرون دفن لأمنته يا اللي ميجي بلاشان الناي تاوقال دمو كمدرك ديت افو يفلق سبورتد ناتشو بيكونومي يتشغرون بميديا يتشغرون بمنا يتشغرون بسلطانا يتشغرون بمتاجبا يتشغرون كسه انكونو ينا تارغاچو بروتكتد ناتشو الناي سوج جن بايبل يلبا حياتاچو لاي فاك فاك ارغاچو يزار 5 عامت يتنبر كورا اتاغنيوم سورسون اتاغنيوم يزار 50 عامت متتاقو سويه نقله متالفو الناسو غاغن مقام اتشلم ይሄንን ይሄንን ደፍሮ ለማለት እንጂ የተሸገርነው እንዲ አይነት እንትኖች እንደተለቀቁ የክርስቶስን ቤተክርስቲያን እንደ ወረሯት የታወቀ ነው ይሄ በቸርች ስትሪም ታገኛለህ ታላላቅ የሚባሉ ቸርቾች እኮ ዋና ዋና መሪዎቻቸው ሲፋቁኮ ዘ ሰክሬት ሶሳይቲ ሜምበር ናቸው ወደ ኋላ ነው የሚሉት ትልልቅ ስልጣን ጋር ስትሄድ ያን ነገር ታያዋለህ ለምን ነው ሰለጠኑ የሚባሉ ሀገሮች መሪዎች አሁንም ስለ ተመሳሳይ ጾታ የሚሞግቱን ስለ ዳይቮርስ የሚሞግቱን ስለ አቦርሽን የሚሞግቱን ስለ ጌም የሚሞግቱን ለምን ነው ብለ ከጠየቅ አለመሆን አይችልም ምክንያቱም ዘ ስፕሪት ቢሃይንድ የሚባል ነገር አለ ሰይጣን ስራ አልፈታ ስለዚህ እኔ መጥራጥር መጀመር ያለብን ይመስለኛል በተናገርኩኝ ቁጥር አምነቱን አንገት ካስደፋው መቼ ነው የምትነቃው እኔ በተገለጥኩኝ ቁጥር ስለኔ በተወራ ቁጥር አንገት ካስደፋው ህሊናህንም ገንዘብህንም ሞራልህንም ታሪክህንም ጭቃለጭቃ ምሬ ለምሬት የሚጎትት አገልግሎት ያገለገልኩ ካልተነካው መጠርጠር አለብህ እውነት ለሚናገሩ ትግስት ከሌለ ይሄ አሁን ምን ያያቸው ነገሮች ናቸው የትም ሄደ አይደለም ኦልሞስት በአላማ ጥቃት ውስጥ ነው ያለችው ሰው ቀሎታል ብድግ ብሎ ማይኮ ጋር መدرس በጣም ቀልሎታል ብድግ ብለ ኮነርስ መሆን አትችል በትንሹ ዲፕሎማ ማይነር እንኳን ለመሆን በየትምህርት ሰዓታት ክሪታ ወራለው አየም አውቀ ነው የምትሄደው ግን ብድግ ብለ ማይክ ማየት ይችላል ብድግ ብለ ባለራእይና መስራች መሆን ትችላል በከፈትከው በኩል ከመታረገን ተነስተን ግን ማን እንደላከህ እናቃለን ስለዚህ የለየን መሄድ መቻል አለብን ፖል እንዳለው ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን መለወጥ ከቻለ የሱ አገልጋዮች እነተኛ አገልጋይ እስኪመስሉ ድረስ ራሳቸውን ቢለውጡ አይደንቅም ካለ እኔ አይደንቀኝም እንዳንተ ለሳም ቢያወራ አይደንቀኝም እንዳንተ የመጠርመስ ኮንፈረንስ ቢል አይደንቀኝም ግን በጠራው አዋጅ ላይ ምን አርጎ ጨርሰናል በዛ ኮንፈረንስ ላይ በተለወጡት ለነሳ በበቁ ሰዎች ነው የተጽናናው ወይስ ደሞ ባገኘው ገንዘብ መጠን ነው የተጽናናው እነዚህን ማየት መቻል አለብን እና በጣም ከባድ ነው ባይ ዘ ወይ ሁለተኛ መርሳት የለብን ነገር ምንድነው ደሞ ሌላ ጌታ አለ ጌታ ኢየሱስ ብቻ አይደለም ጌታ ብርም ይባልም ነገር አለ
ሰው ለሁለት ጌታዎች ሊገዛ አይችልም ያለው እና ሁለተኛው ጌታ ማን ነው ካልክ ብር ነው ብር መርካቶ ብር ነው ብር ሱቅ ብር ነው ቸርች ሲገባ ግን ጌታ የሞን እንደላለ ስለዚህ ለምሳሌ እያንዳንዱ እንቅስቃሴ ከጀርባው ብር ስላለ ነው የሚያተጋን የወንጌል መቃጠል ነው የሚያተጋን ወይስ ደሞ በዛ መንገድ ላይ ያቀርነው ቢዝነስ አለ ይሄን በጣም መጠቀቃለ የትኛው ጌታ ነው እየመራን ያለው አሁን ምን መለከታቸው ነገሮች ይሄ ነው ጭቅጭቆቹ ምናምኖቹ ለምሳሌ ነው በትውፊቷ በዶግማው ላይ አይደለም ቤተክርስቲያን ስትቆጣ ምትመለከታት አንዳንድ ገዳዎቻችን አንዳንድ ማስጠንቀቂያዎቻችን ራሳቸው የህዝቡን ዘረፋችሁት እንዲያርክ ስለ ጌታው ብር ነው ወራው ከኪሱ በፊት እኮ ሰው ይየውን ጌታ ቀመተውታል ዘላለሙን ቀመተውታል ትውፊቱን ዶግማውን ቀኖናውን አፈርድ ቢያብልተውታል ያኔ ነበር መጮህ የነበረብን ስለዚህ አሁን እኮ ሰው ጌታውን ጨርሶ አሁን ደሞ የሆነ ሰው ፈለጋ ነው የሚሄደው ይሄን ነው ስትመለከት ጌታ ብር በደም እየገዛ ነው የሚለው ነገር ሁለቴ ማሰብ የለብህም አንተ ብር ፍለጋ ባንክ ቡክህን ይዘ ቸርች ከመጣ አየድሮ እምነት የሚባል ያመነ ልብን ይዘ ነበር ቸርች የምትመጣው አሁን ግን አካውንትህን ይዘ ያለፈህበት ለም ያንኮ ፉሊሽነስ ይሄን ያል ብር ገባልኝ ሲልህ እኮ ቀላል ነው ሄደ እኮ የገባለት ባንክ ጋር ሄደ መጠየቅ ነው ዝም ብሎ አይገባም ቡዳ የለም ባንክ ቤት ገብቷል ምታት የለም በቃ ሲገባ ያስገባዋል ተገቡ አየ ለምን ነው የገባው እንደገባ እንጂ ነገሩን ስቴትመንት አውጥተው ያስገቡን ማን አይደፍሩም ይሄን ለመጠየቅ ህፃናት በቂ ናቸው የአራት አመት ልጅ ይሄን ለመጠየቅ አንስ ግን 40 አመት ሆነን ካልጠየቅ አየ ዘ ስፕሪት ቢሃይንድ ሰውነት ብቻ አይደለም ፕላስ ዲመኒክ ነው ስለዚህ እኔ የት ሄደች ካልከኝ በሁለት መንገድ ነው የተዛነፈ ህይወት ያላቸው ጥቁር ደመና ሆነው ደብቀዋታል ሁለተኛ እውነተኞች ሊቆሙበት የሚገባውን ባለራእይነት መሪነት ቸርችን ተካይነትን ከጥልቅ የተላኩ በአላማ የሆኑ ሰዎች ጀምረውታል እየጠረጠራለሁ ይሄ የቸርችን ታሪክ ስትመለከት የሆነ ነው አሁን የምናልባት የሚሰሙ ሰዎች የፕሮቴስታንት ዓለም ችግር ብቻ አድርገው እንዳያስቡት ነኝ የሚሉትም የራሳቸው እምነቶች ስም ከሄዱ አለ ገብተዋል ምን ሊሆን ነው መጫኛ የሚያቆመው ደብተራ የገባው የሆነ ቀን ነበር ማለት ነው አየህ ሁሌ ቸርች ባለችበት እንደሚጠጉ አካላት አሉ እና ቸርች ዲዘርኒንግ ስፕሪቷን ማጥናት ያለባት ይመስለኛል ምናልባት የኔ ደረጃ ባይሆንም ቸርች ልከፍት ነው ብሎ የሚመጣና ፈቃድ የሚሰጠው ኦፊስም እንደው በቃ እቺ ያስቀመጧትን መስፈርት ስላሟላ ብቻ ከመስጠት ባለፈ ዲዘርኒንግ ኦፊስ የሚያስፈልግ ይመስለኛል ማን ነው የሚለውን ነገር ቆይ ሲንጸልይበት ጌታ ይናገረን መባልንም መጨመር ያለብን ይመስለኛል ፈቃድም ያወጣ ነው ሰዎች ፈቃድ በሰጣችሁን በዛ መንገድ ነው እየሰራን ያለ ነው ፈቃድ ሰጣችሁ አትርሱን ተከተሉን የት ነው ያለ ነው አንዳንዱ በቦርሳ ይዞ ነው የሚዞረው ስለዚህ እነዚህ ሁሉ ጥርቅም ነው ምን ያረጋን ያለው እየጎዳን ያለው ስለዚህ መሪዎቻችን ናችሁ እዛ የተቀመጣችሁ ለተመሩን ነው የምትመሩት ደግሞ ካምፓኒ አይደለም የክርስቶስን አካል ነው ብዙ አጋ ያስከፍላችኋል ይረዳለው ግን ብቻችሁን አይደላችሁም እኛም አብረናችኋለንና በተቻለ መጠን ቤቱን ካየነው መብራት ካበራን የጠፋው ድሪም ይገኛል ማጽዳት በጣም ቀላል ነውና እሱን እንጀምረው ጥሩ ጀምራለ መከተላለበት ብየ ነው ማስበው አክሪሬው እንደሆነ አላቅም እንጂ እኔ እንደዛ ድረስ ተጠራጠራለሁ ሰው ባይብል አንብቦ እንደዛ አይሆንም ሰው ተንበርክኮ ጸልዮ እንደዛ አይሆንም ሰው ጌታን አፍቅሮ በጀመረው ኮንፈረንስ ላይ ሙልጭ አርጎ ዘርፎማ ፕሮግራም አይዘጋም በፍጹም ሌላ መንፈስ ካልሆነ በስተቀርና ይሄ ሁሉ ያሳስበኛል ይሄ ሁሉ ተጠራቅሞ ነው ግን አናደንቅ ለምንድን ነው ካልክ ስንዴ ካለ እንክርዳድ አለ አጋጥሞ ያቃል በቆሎ እርሻ ውስጥ እንክርዳድ የለም ማሽላ እርሻ ውስጥ እንክርዳድ የለም እንክርዳድ ያለው የት ነው ስንዴ እርሻ ውስጥ ስለዚህ እውነት ስላለ ነው ለምንድን ነው ይሄውን ጣጣት ያለ ቸርችን የከበባት ካልከኝ እውነት ስለሆነች ነው እውነት ስለሆነች ውሸት ከቧታል ስንዴ ስለሆነች እንክርዳድ ተደባልቋታል እና ማበጠር መልመድ መቻል ያለብን ይመስለኛል ብዙ ነው ፋክተሩ ግን በዋና ማስቀመጥባል ማስቀመጣቸው ይሄ ነው ሶርሳችን ስለተንቀጠቀጥኩ ልሳን ስለደባለኩ እግዚአብሔር ልኮኛል ማለት አይደለም አብዛኛው አይታል ሲቀበል በብዙ ነው 10 ብር አይሰጥ ዲማኒክ ሆኖ መታቀያ ነው ለጋስ ቋ አገልግሎት አሉ ይቀበላሉ ይሰጣሉ እነሱ ጋር መታየው ችግር የካራክተር እንጂ የስፕሪት አይደለም አሁን ምል ሰዎች ግን 1 ሚሊዮን ብር ካንተ ላይ ዘርፎ 100 ሺህ ብር አይሰጣ በቃ ሊሞት ነው ከፈለልህ ይባላል እንኳን
ለምን መንፈሱ እንዲቀበል እንጂ እንዲነቅል እንዲያጭድ እንጂ እንዲዘራ አይፈቅድለትም ሰው የከፉ ስለሆነ አይደለም ሚነዳው ስፕሪት አይፈቅድለትም መስጠት የሚባል ነገር አይፈቅድም ይጨንቀዋል አንጣ ይጨንቀዋል አምጣ እንጂ ምልክቱን የተናገርኩ ነው ዲዘርኒንግ ግሬስ ላለ አንዱ ምልክቱ ይሄ ነው እንድትቀበል እንጂ እንድትሰጥ ካላደረገ እንድታጭድ እንጂ እንድዘራ ካላደረገ አየ ብዙ ሚሊዮን በአካውንት አስቀምጠ ካንዲት ደሃ ላይ 1000 ብር ለመቀበል ከተዘረጋለህ እጅ እመነኝ ባይጮህም አለብ ስለዚህ እኔ እንደዛ ብሆን ራሴን እመጮህ ለቀቀኝ ብዬ ሶስት እጮሃለ ለቀቀኝ ማለለብና ጌታ ይርዳን ቀጥሎ ደግሞ አንዳንዶቹ ሁሉም አይደሉም አንዳንዶቹ የኛም ግፊ ነው እንደዛ ማይደረጋቸው ይታልን ስንመታቸው ያካሄድ ስተታቸው ብለን እናስበው ላይ سنቆጣባቸው እንደማንወዳቸው ያስቡና የሚመስሏቸውን ፈልገው ያብራሉ እና ያ መሆን የለበትም ወነተኛ ግሬስ ይዘው ያካሄድ ችግር እንትኑም አለ ጀስ መመናንም ጋር ቀደም ያልከው ጻጣጥ ችግር እኮ አለ ለምንድነው የሆነ ነገር የሚሸጥ እስካመጣ ድረስ ዝም ብሎ የሚያውኝ ለምንድነው ያላለኝን በቀኝ ስታመጪ እንዲሆንልሽ አለ ስክላ ድረስ ለምንድነው የምጠብቀው እኔ ጋር ስራ ካየች እሷ ጋር ገዘው ካለ ምን አታመጣም ማለት በቃ በስርዓቱ ቤተክርስቲያን ይሄ ያስፈልገናል አምጡ ስንል አምጡ እንድታመጡ የግድ ዘይት ፋብሪካ ምን የለብንም እንድታመጡ ውሃ መሸርቸር የለብንም እንድታመጡ እዚህ ማህረብ ላይ 7 ቀን ተምከባል እየጸልይበታለሁ ብዬ መሸርቸር የለብኝም አንዱም የህዝቡ ነገር ለራሱ ወንበዴ እንዲፈጠር አድርጎታል በራስ ላይ ነው ወንበዴ የምትፈጠረው በራስ ላይ ነው ዘራፊ የምትፈጠረው በጤና ማቸርች ላይ ቸርቿ ብር ካስፈልጋት በቃ ስጡስ ከተባሉ ማጠብቁ በቃ አስገር አንተ ጋር ካስቀመጠ ምን ታረጋዋል ብላጣጣ የተቀረው ለመንግስት ይሄ ወነት የምትሞትለትም ጉዳይ ነው አይደለም እንዴ አራሶ የሚጨነቅበት አይደለም ቤተክርስቲያን ይሄ ወንጌል እኔም ያንተም ከሆነ እኔ ጋር ጸጋ ካለ አንተ ጋር ብር ካለ አምጣውን ስራው እንዴ ነው የሚሄድ መቻል ያለበት ሰው እኮ ህይወቱን የሰጠለት ወነት ነው ከኪሱ አልፎ እና አንዳንድ ህዝባችንም እንደዛ ነው የሆነው ነገር ካላደረከው ካላካብድክበት አያከብርህም ሲመጣ ወንበር ላይ ለቀ ከተነሳ ይንቀሃል ስለዚህ ሊጨብጥ ሲፈልግ በታጠቀ ሰው ስታስገፈትረው ነው የሚያከብር የሚያቅፉትን ሳይሆን የሚገፈትሩትን የሚናፍቅ ሆኗል ትውልዱ ይሄም ራሱ ሌላኛው ችግራችን ነው ብያስባለሁ መበላሸቱ እንደ አይነታችን ነው እንደመመንም ተበላሽተናል እንዳገልጋይም ተዛንፈናል ስለዚህ ሁለቱም ጋር እንደመሙ የራሱን ህክምና ከወሰደ እኔ በቸርች መቼውንም ተስፋ አልቆርጥም ምክንያቱም ሉትራዊ ነኝ ለምን ድነትን በገንዘብ ከመሸጥበት ቦታ ነው እግዚአብሔር ሪፎርመሮችን የቀሰቀሰው ስለዚህ ያሁኑም ነገር ሪፎርሜሽን ያስፈልጋል ታድ ከጥንት እንዲያልነበረም የሚሉ ደፋሮች ያስፈልጉናል ለዚህ ትንሹ ክራይቴሪያ ኑሬ በቃኝ ጋር መድረስ ነው በቃ ከበላ ከጠጣ ልጆችን ካስተማረልህ ጌታ አንገትን ታስገባበት ቤት ካለ እንደ አንድ ኢትዮጵያዊ ከድነት ጠለል በታች እንደሚኖር ዜጋ አንተ ድለኛ ነህ ጌታን አገልግል ይሄ ስለመበልጸግ ምናምን የሚጮሁብን እርሳቸው ኢትዮጵያ ውስጥ ሊያበለጽጉ አይችሉም ከቻሉ ከተሳካላቸው ደሃ ነው የሚያደርጉ ገብቷል ከድህነት ጠለል በታች ከሆነ ያለ ነው ከተሳካልን ካደገ ወዴት እናድርገው ደሃ ወደ መሆን ነው የምናድርገው ከዛ በኋላ ነው የምናልፈው ጠለሉን እየነገርኩ ነው ከጠለል በታች ነህ ደሃም አይደለም ከድህነትም በታች ነህ ስለዚህ ተስፋ ማስቆረጥ አይደለም ገብቷል አንድ መኪና ይዘን እንደበለጸክ እንድታስብ አድርገው ሰርተውብሃል ይሄ ፍሬሽ እንደነው ፉሊሽነስ ነው እና ወንጌል እሱ አይደለም ወንጌል all about Jesus ነው ስለዚህ ለዛ ሰው ካበቃ ነው እኔ ብልጽግና ነፍስ ላይ ይመጣል ብዬ ነው ማስበው የነፍስ ዓለም ስሜት ወቀት ፈቃድ ከተፈወሰ ጀስት ለወቀት ከፈታል ለባህሪ ተከፈታል ለንቃት ተከፈታል ለስራ ተከፈታል ስለዚህ blessing ዛ ላይ ነው ያለው ነፍስን አደንቁሮ ነው ሰይጣን ትምርት እንዳገባ ያረጋል ስለዚህ አትቀጥር ትራባለ ስለዚህ እግዚአብሔር አመሮን ይከፍታል ትምርት ይገባሃል ስራ ይገባሃል ትጋት ይመጣብሃል አይ ለዛ ደግሞ ዓለም ይሸልማል ያኔ ነው እንደው የመግዛት አቅም ሲያድግ ደግሞ አየ ሰውነት ጤናማ ይሆናል አንዳንድ ነገሮች እኮ ሳይንስ ይመስላሉ እስራኤልን አንተ ታመልከኛለህ እኔ መህልና ውሃን ባርካለሁ በሽታው ለቤት አይገባም ማለት አንዳንድ ጴንጤ አይገባም የምትሏን ቆርጦ ነው የሚያስተምሩ እንዴት ነው ያልገባው ብለህ ስትጠይቅ ሰውየው ጎበዝ አማኝ ነው ጌታን ያመልከዋል ጌታ ደግሞ ስለረካ እህልና ውሃውን ባረከለት አየህ ምትታመሙ በመትበላውና በመጠጣው ስለሆነ እሱን ፈውሰዋል ስለዚህ የተባረከ ስለምትበላ ምን ትሆናለህ በሽተኛ ነህ ይሄ በኢኮኖሚ ያደጉ ሰዎች ይገባቸዋል ትንሽ ደሞዝ በነበረ ጊዜ መርጣት በላም ያገኘበት ቦታ እንደምትበላው
ስለዚህ ቅርብ ነው ለባክቴሪያ ለምንም ቅርብ ነው የመግዛት አቅም ከፍ ያለ ሲመጣ ግን ሄለር ሰውነት አይስተቀመም ይሄ ይያልክ አየህ ምን ወራ አካውንት መጣለ አንዱ መንገድ እሱ ነው ጋድ በተገለጠው ዓለም ላይ ሲባርክ ፕሪንሲፕል ሰበው አይደለም በዚህ ፕሮሰስ ነው የሚባርክ ስለዚህ ለትምርት የተከፈተ ለሥራ የተከፈተ በንግግር ለተግባቦት የተከፈተ እየተናገርኩ አበሳጨው እንዴት ነው መከተለው አንተ ጋር አየህ እነዚህ ነገሮች ሁሉ ብለሲንግ ናቸው ብሯን ብቻ እናስብ እሱ ክፉ ጌትነት ነው ሁሉ ነገር ውስጥ ፓኬጅ ነው ለኔ ብልጽግና ፓኬጅ ነው እየመጣው አይደለም ጋር ድንገት በብር አይባረክም ይያልኩ አይደለም ያለውት ያስፈልገናል የብር አለ መኖር ያረጋንም ስለምናቅ ማለት ነው ግን ብር ጋ ለመድረስ ጌታን አንሸጥም ነው እንደ ይሁዳ ጌታን ይዘን በጌታ እናገኘዋለን ነው ያን ካረጋን ብልጽግና አይሳትም ወይ ደግሞ አበልጻጊውን አይቀማንም በያስባለው ለቸርች አያደክመንም ሌላው አብነት ላይ እኮ ሲባረክ እኮ ቸርች አብነቱን ያከራል እኛ ጋር እኮ ስራ ሲሰጣት ቪዥዮና ተጣፋለች ከቸርች በተለይ ገንዘብ እየጨመረ ሲመጣ አስተያየት ያበዛል እዚህ ቸርች ምንድናቸው ይላል እና አንተ ጫዋ እንድትሆን በድህነት መያዝ አለበት እንዴ እዝገር በባረከውም የትም አይሄድም እኔ ላይ ጸባይ አይቀይርም ብሎ ስካምንህ ድረስ የተሰራ ህይወት ባለቤት መሆን አለበትና ከኪሱ በፊት ውስጣችን ከበሰለና ከበለጸገ ብሩ ይመጣል በያስባለው ጸባይ አንቀይርም በጌታ ላይ ቢሊየነርም ብንሆን ዳቆንም ብንሆን እዛች መባቃ ጋር አንጠፋ ያ ትጋታችን አይነካም አንዳንድ አፍሪካ መሪዎች ደስ ይሉኛል ፕሬዝዳንት ሆነው ቸርቻቸው ደግሞ ዳቆን ናቸው አይ የተሰራባቸው ነገር አለ ማለት አይለወጡም በጌታ ላይ እና እሱ በጣም ወሳኝ ነው እንግዲህ ያላበለጸጓችሁ አይጨዷችሁ ነው የመጨረሻ ምክሬ ያልዘራብህ ገበሬ ምን አይበለ አይጨድ አንድ ቀን ያየው ሰው ያ አባቴ ብላ አትለጠፍ አባቴ ከደህነት ትምህርት ጀምሮ ዋጋ አይከፈለብህ ቸርች ነው ስጠፋ አይፈልገ እነሱ ናቸው ካለ እነሱ ጋር ፊት ወንበር አለ እስቲ ደሃ ሆነና ተገፍትረት ወጣለ እነዚህን ሁሉ እዝጌር እንደላካቸው ማሰብ የለብንም የኢትዮጵያ ቤተክርስቲያን 10 በማይሞሉ በእነዚህ ሰዎች መተርጎም የለባትም ብየንም ማስበው ቤቱ ድብልቅልቅ ወጣ እኔ ፈራሁ ቦምቡ ፈንድቶ ሰውነታቸውን ግንጥልጥል አድርጎት እግሩ እዚህ ከጉልበቱ በታች አጥንት እንደዚህ ወጥቷል በጣም ኃይለኛ ትራውማ ነበረ በቃ የፈጠረብኝ ለረጅም ጊዜ ስሚ ማዘ ኢየሱስ አለ ሲፈነዳ ምናልባት ወደ 30 ምናምን ጥይቶች ይኖራሉ ይሄን ማን ይደርስልኛል ለኔ ያለው ትግስት blows my mind ማለት ያቺ ለሊት ለኔ ልዩ ለሊት ነች አረፍኩ የመጨረሻ አረፍኩ በቃ ተለቆሰ ከባድ ደስታ ውስጥ ያ እርቃኑን ለኔ ተሰቅሏል ባንተ ህይወት ውስጥ መክብርና መንገስ የተገባው አንድ አካል ነው ያም አካል መንፈስ ቅዱስ ነንስቶ ወድሻለሁ ነው የሚለኝ ነንስቶ በቃ ወድሻለሁ ከመረጠ መረጠ